የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን መረጃዎችን እንድትሰሙ ይዘንላችሁ ቀርበናል። ሰብስክራይብ እና ላይክ በማድረግ መረጃዎቹን ማድመጥ እንድትጀምሩ ጋብዘናል። አብራችሁን ቆዩ። በማይጠምሪ ግንባር ሰራዊቱ አማጺው ላይ ከፍተኛ ድሎችን ማግኘቱ ተገልጿል። ቆቦ ከተማ ከዳግም ወረራ ስጋት ነጻ መደረጓ ተገልጿል። የአማራ ልዩ ኃይል ምልሻና ፋኖ በዋጃና ጥሙጋ አስደማሚ ጀብዱ እየፈጸሙ ይገኛል። የአማጺውን ከባድ ምሽግ ሰብረዋል። ቡድኑ ቁልፍ ቦታዎችን እየተነጠቀ እየፈረጠጠ ይገኛል። በህወሓት ወረራ የተሸፈነው የሽኔ ወረራ ተጠናክሮ መቀጠሉ ተገልጿል። በህወሓት አማጺ ወረራ የወደሙ አካባቢዎችን መልሶ ለመገንባት ከ10 ሚሊዮን ብር በላይ ድጋፍ መደረጉም ተገልጿል። እነዚህና ሌሎችን መረጃዎችን በዝርዝር የምትሰሙ ይሆናል። አብራችሁን ቆዩ። የአማራ ልዩ ኃይል ምልሻና ፋኖ በህወሓት አማጺ ላይ የሚወስዱትን እርምጃ በዛሬው ዕለት ማጠናክረው መቀጠላቸው ተገልጿል። ጥምር ጦሩ በበርካታ ግንባር የህወሓት አማጺን ድባቅ እየመታው ይገኛል ተብሏል። ጀግናው የአማራ ልዩ ኃይልና ፋኖ ዋጃና ጥሙጋን ነጻ ለማውጣት መቃረባቸው ተሰምተዋል። የቡድኑ ወሳኝ ምሽጉ ተሰብረዋል። በአሁኑ ሰዓት ቡድኑ ቁልፍ ቦታዎችን ለቆ እየፈረጠጠ ይገኛል። የአማራ ልዩ ኃይልና ሚሊሻ ዛሬ ረፋዱን በአማጺው ላይ በፈጸሙት መብረቃዊ ጥቃት የቡድኑ አይነክ የተባለ መተማመኛ ምሽጉ መሰበሩ ተገልጿል። ለሰዓታት በቀጠለው ውጊያ አማጺው ከፍተኛ ሰብአዊም ቁሳዊም ኪሳራ ደርሶበታል ተብሏል። ፋኖና ልዩ ኃይሉ እጅግ አስደናቂ የውጊያ ስልቶችን በመጠቀም አማጺውን ከበባ ውስጥ በመክተት የቡድኑን መተማመኛ ምሽጉን ለቆ እንዲፈረጥጥ ማድረጋቸው ተገልጿል። አማጺው ይህንን ከባድ ምሽግ ያስቆፈረው የአካባቢው ህብረተሰብ በማስገደድ ጭምር እንደነበር ተነግሯል። በጀግኖቹ በአማራ ጸጥታ ኃይሎች መተማመኛ ምሽጉን የተነጠቀው ወራሪ ኃይል በአሁኑ ሰዓት ሌሎችንም ቁልፍ ቦታዎችን በመልቀቅ ላይ ይገኛል ተብለዋል። ልዩ ኃይልና ፋኖ በተለይም ደግሞ ላለፉት 4 ቀናት በዋጃና ጥሙጋ ግንባር አማጺውን ጠራርጎ ለማውጣት ከፍተኛ ተጋድሎ ሲያደርግ እንደቆየ ተገልጿል። የህወሓት ወራሪ ቡድን ዋጃና ጥሙጋን ከተቆጣጠረ በኋላ በአማራ ተወላጆች ላይ ተነግሮ የማያልቅ ግፍ እንደፈጸመ ሰሞኑን በወጡ መረጃዎች ተገልጿል። ቡድኑ የነዋሪውን ሀብት ንብረት ከመዝረፍና ከማውደም በተጨማሪ ለተዋጊው ምግብ ሰርተው እስኪያበሉ የደረሰ ግዴታ እንደጣለ ተገልጿል። የነዋሪው እንስሳት በታጣቂዎቹ ታርደው ተበልተው አልቀዋል። ይህ በእንዲህ ያለ በአማራ ልጆች ጀብዱ ቆቦ ከዳግም ወረራ ስጋት ነጻ መደረጓ ተገልጿል። ከፍተኛ ኃይሉን አስጠግቶ ቆቦን ዳግም ለመውረር 15 ኪሎ ሜትር ርቀት ላይ በምትገኝ ስፍራ ሰፍሮ የነበረው ኃይል ድባቅ ተመትቶ መበተኑ ተሰምተዋል። ቡድኑ በአማራ ልዩ ኃይል ሚሊሺያና ፋኖ በደረሰበት ጥቃት ተደናብሮ የነበረበትን ለቆ መውጣቱ ተገልጿል። አማጺው አስቀድሞ በሰራው ከባድ ምሽግ ለሰዓታት ከባድ ውጊያ ቢያደርግም በመጨረሻም ትግሉ በአማራ ጀግኖች አሸናፊነት ተጠናቆ አማጺው ትጥቁን ሳይሰበስብ መፈርጠጡ ተገልጿል። የህወሓት አማጺ ቡድን ቆቦን በወረራ በያዘበት ጊዜ በነዋሪዎች ላይ ትልቅ ግፍና በደል ሲፈጽም እንደኖረ ይታወቃል። ይህን ግፉን ዳግም በህብረተሰቡ ላይ ለመፈጸም ለመዝረፍና ለማውደም ተዋጊውን አሰልፎ ቢጠጋም በጀግኖቹ በአማራ ልዩ ኃይል ሚሊሺያና ፋኖ ድባቅ ተመትቶ ቆቦ ከዳግም ወረራ ስጋት ነጻ ተደርጋለች። በሌላ በኩል በማይጠምሪ ግንባርም ሰራዊቱ አማጺው ላይ ከፍተኛ ድሎችን ማግኘቱ ተገልጿል።
ከትናንት እኩለ ቀን አንስቶ በማይጠምሪ ግንባር ከባድ ውጊያ እየተደረገ እንደሚገኝ ተነግሯል። በዚህ ግንባር መከላከያ ልዩ ኃይል፣ ሚሊሺያና ፋኖ በጥምረት አማጺውን ድባቅ እየመቱ ቁልፍ ቦታዎችን እየነጠቁ ተዋጊውን እየማረኩ መሳሪያውን እየቀሙ መሆናቸው ተሰምተዋል። ምንም እንኳን አማጺው በማይጠምሪ ግንባር ከፍተኛ ተዋጊ ኃይልና ከባድ መሳሪያውን ቢያሰልፍም በጥምር ጦሩ ከመቀጥቀጥ እንዳላዳነው ተገልጿል። ቡድኑ እየተፈጸመበት ባለው መጠነ ሰፊ የማጥቃት እርምጃ ከፍተኛ ሰብአዊና ቁሳዊ ኪሳራ እንዲደርስበት ተደርጓል። በርካታ ተዋጊዎቹ በሰልፍ እየወጡም እጅ ሰጥተዋል፣ ተማርከዋል። ከዚህም በተጨማሪ በርካታ ከባድ መሳሪያዎቹም በሰራዊቱ እጅ ገብተዋል ተብሏል። ተጨማሪ የግንባር መረጃዎችን በቀጣይ ዝግጅታችን የምትሰሙ ይሆናል። ወደ ሌሎች መረጃዎች ስናልፍ በኦሮሚያ ክልል ምዕራብ ሸዋ ያለው ጸጥታ ሁኔታ ከጊዜ ወደ ጊዜ እየተባባሰ መምጣቱ ተሰምተዋል። በክልሉ የሚንቀሳቀሰው የሽኔ ቡድን የአምቦ መንገድን መዝጋቱን እየገለጸ ይገኛል። አማጺው ሰሞኑን አርሴ ነገሌን ለመያዝ መቃረቡን አስታውቆ እንደነበር ይታወቃል። በህወሓት ወረራ የተሸፈነው የሽኔ ወረራ አሳሳቢ ደረጃ ላይ ደርሰዋል። የቡድኑ ወረራ መፈጸም በክልሉም መንግስት ሆነ በፌዴራል መንግስቱ በቂ ትኩረት አልተሰጠውም ተብሏል። በሽብርተኝነት የተፈረጀው ቡድኑ አሁንም ወረራውን አጠናክሮ በመቀጠል በርካታ የገጠር ወረዳዎችን እና ቀበሌዎችን እንደተቆጣጠረ ተገልጿል። ቡድኑ በተቆጣጠራቸው አካባቢዎች መንግስታዊ መዋቅሩን በማፍረስ በራሱ እየተካው ይገኛል ተብሏል። አማጺው በቅርብ ጊዜያት ብቻ በፈጸመ ወረራ ከ300 ሺህ በላይ ነዋሪዎች ቀያቸውን ለቀው ተፈናቅለዋል። ተፈናቃዮቹ በሚገኙበት መጠለያ ጣቢያን በቂ ድጋፍ እየቀረበላቸው እንዳልሆነ ተገልጸዋል። የክልሉ መንግስት ሰሞኑን በሰጠው መግለጫ አማጺ ወረራ እየፈጸመ መሆኑን በመግለጽ የክልሉ የጸጥታ ኃይል ከፌዴራል ሰራዊቱ ጋር በመሆን ጠንካራ እርምጃ እየወሰደ ይገኛል ብለዋል። በመልሶ ማጥቃት እርምጃውን በርካታ የቡድኑ ተዋጊዎች መደምሰሳቸውና መማረካቸውን አስታውቀዋል። ሆኖም ግን የመረጃ ምንጮች የክልሉም ሆነ የፌዴራል መንግስቱ ለሽኔ ወረራ ግድያና ማፈናቀል በበቂ ሁኔታ ትኩረት እንዳልሰጡት ገልጸዋል። አማጺ ወረራውን እንደቀጠለና ሌሎች ተጨማሪ አካባቢዎችንም በቅርቡ እንደሚይዝ አስታውቋል። ይህ በእንዲህ እንዳለ ለተፈናቀሉ ዜጎች በተካሄደ ገቢ ማሰባሰቢያ መርሃ ግብር ከ800 ሺህ ዶላር በላይ መሰብሰቡ ተገልጿል። ለተፈናቀሉ ዜጎች በተካሄደ ገቢ ማሰባሰቢያ የእራት መርሃ ግብር ከ800 ሺህ በላይ ዶላር መሰብሰቡን የኢትዮጵያ ዳያስፖራ ኤጀንሲ አስታውቋል። ትናንት በታላቁ ቤተ መንግስት በተካሄደው የእራት መርሃ ግብር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ከፍተኛ የመንግስት የስራ ኃላፊዎች፣ የዳያስፖራ አደረጃጀት መሪዎች፣ ኢትዮጵያውያንና ትውልደ ኢትዮጵያውያን በተገኙበት ተካሂደዋል። በአይዞን ኢትዮጵያ የበይነመረብ የገንዘብ ክፍያ አማራጭ አስቀድሞ በተካሄደ የትኬት ሽያጭ በቀጥታ ከ800 ሺህ ዶላር በላይ ገቢ መደረጉን የኢትዮጵያ ዳያስፖራ ኤጀንሲ ገልጸዋል። የትናንት መርሃ ግብሩ የኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍ ጌት ፋክት አሜሪካን ኢትዮጵያ ሪፐብሊክ አፌርስ ኮሚቴ እና ግሊን የተሰኙ በአሜሪካና በካናዳ የሚገኙ ተቋማት ከኢትዮጵያ ዳያስፖራ ኤጀንሲ ጋር በመተባበር ያዘጋጁት እንደሆነም ተገልጿል። በተመሳሳይ መረጃ በአማጺ ወረራ የወደሙ አካባቢዎችን መልሶ ለመገንባት ከ10 ሚሊዮን ብር በላይ ድጋፍ መደረጉ ተገልጿል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን ለአማራ ክልል መልሶ ግንባታ የሚውል 10.2 ሚሊዮን ብር የሚገመት ድጋፍ ማድረጉ ተገልጿል። የባለስልጣኑ ከፍተኛ የስራ ኃላፊዎች ድጋፉን ለአማራ ክልል ጤና ቢሮና ግብርና ቢሮ አስረክበዋል። ባለስልጣን መስሪያ ቤቱ ከሲቪል ማህበረሰብ ድርጅቶች
ያሰባሰበው መድኃኒት፣ ምርጥ ዘር እና ሌሎች ቁሳቁሶችን ነው ለአማራ ክልል ለመልሶ ግንባታ እንዲውል ድጋፍ ያደረገው ተብሏል። የህወሓት ኃይል በአማራና አፋር ክልሎች ያደረሰውን ጉዳት መልሶ ለመገንባት በሚደረገው ጥረት የበኩላቸውን እየተወጡ መሆናቸውን ገልጸዋል። በቀጣይም ተፈናቃይ ወገኖች ወደ ቀያቸው ተመልሰው ወደ መደበኛ ህይወት እስኪመለሱ ድጋፋቸው ተጠናክሮ እንደሚቀጥል ገልጸዋል። ድጋፉን የተረከቡት የአማራ ክልል ጤና ቢሮ ኃላፊ ዶክተር መልካሙ አብቴ ድጋፉ በአማጺ ቡድኑ ከፍተኛ ጉዳት የደረሰባቸውን የጤና ተቋማት መልሶ ወደ ስራ ለማስገባት እገዛው የጎላ መሆኑን ገልጸዋል። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች፣ ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።